ሰላም ጤና ይስጥልን ክብራትና ክብራን የቻናላችን ቤተሰቦች ይህ ትክክለኛው የስፖርት ዞን የዩቲዩብ ቻናል ነው። ለአዳዲስና ወቅታዊ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎች ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የዕለቱን ዜናዎች እናስከትላለን። አብረን ቆዩ። ኢትዮጵያን በ1948 በአውስትራሊያ ኦሎምፒክ በብቸኝነት በብስክሌት የወከላት ገረመው ደቡባ ከዚህ ዓለም በሞት ተለይቷል። ገረመው ደቡባ በሕይወት ዘመን በነበረበት ወቅት ኢትዮጵያን በተለያዩ ውድድሮች በመወከል የብስክሌት ስፖርት ለማሳደግ የበኩሉን ተወጥቷል። በ1948 በተካሄደው የአውስትራሊያ ሜልቦርን ኦሎምፒክ ላይ 7 ቀን በፈጀ የቆዳ መጫኛ አውሮፕላን ተጉዞ ከደረሱት ብስክሌተኞች አንዱ ነበር። በወቅቱ ወደ ስፍራው ያመራው የብስክሌት ልዑክ ቡድኑም ያለ አሰልጣኝ ነበር የተጓዘው። በውድድሩ ላይ በቡድን አራተኛ ደረጃ ይዘን ብናጠናቅም የገረመው ደቡባ ሚና እንደ ፀሐይ የሚያበራና እንደ ሐውልት ከፍ ያለ ነበር። በ1952 በጣሊያን በተካሄደው ኦሎምፒክ ላይ ደግሞ ገረመው ደቡባ በውድድሩ ብርቱ ተፎካካሪ ሆኖ ለተቀናቃኞች ቢቀርብም በሸርና በተንኮል የሚጋልባትን ብስክሌት ፍጥነት ላይ ሳለ ጎማዋን አቅጣጫ በማስቀየር በብዙዎች ዘንድ ተስፋ የጣለበትን ገረመው ደቡባን ገደል ውስጥ እንዲገባ ምክንያት ሆኖታል። ከዛም በሄሊኮፕተር ተወስዶ ሕክምና ማድረጉ የሕይወቱ አንዱ አሳዛኝ ገጠመኝ ነበር። ትከሻውና እግሩ ላይ ያጋጠመው ጉዳት ገረመውን ወደሚወደው የብስክሌት ውድድር እንዳይመልሰው ከባድ እክል ሆኖበት ነበር። ከዛም በ1960 ዓ.ም ጃፓን ባዘጋጀችው የኦሎምፒክ ውድድር ላይ የተካፈለ ኢትዮጵያ ልዑክ ቡድንም ወደ ስፍራው ሲጓዝ በአሰልጣኝነት መርቷል። በሌላ በኩል በናይጄሪያ ላጎስ በተዘጋጀው የመላው አፍሪካ ወቅታዊ የመላው አፍሪካ ጨዋታዎች ላይ ለሀገሩ ወርቅ እንዲመጣ የበኩሉን ኃላፊነት ተወጥቷል። በአሰልጣኝነትም ዘመን እግሩ ተሰብሮ ለሕክምና ወደ ጣሊያን ማቅናቱ ሌላኛው የማይረሳ አሳዛኝ ትዝታው ነበር። ገረመው ደቡባ በስፖርት ዞን ዓመታዊ አዋርድ ሽልማት ላይ የሕይወት ዘመን ተሸላሚ በሚል ትልቅ ስምን ያተረፈ የስፖርት ቤተሰብ መሆኑ አይረሳም። ገረመው ደቡባ ባደረበት ህመም በሕክምና ሲረዳ ከቆየ በኋላ ትላንት ሌሊት ላይ ላይመለስ ከዚህ ዓለም በሞት ተለይቷል። ስፖርት ዞን በገረመው ደቡባ ህልፈት የተሰማንን ሐዘን የገለጽን ለወዳጆቹ፣ ለአድናቂዎቹ፣ ለቤተሰቦቹ መጽናናትን እንመኛለን። የውጭ ዜና። የስፔኑ ሙንዶ ዲፖርቲቮ የዛሬ ምሽቱን የማንቸስተር ዩናይትድና የባርሴሎናን የአውሮፓ ሊግ የመልስ ጨዋታ ታይታኒኮ ወይም ታይታኒክ ሲል በፊት ገጹ አውጥቶታል። የአውሮፓ ሊግ የጥሎ ማለፍ ሁለተኛ ዙር የመልስ ጨዋታዎች ምሽት 2:45 እና ምሽት 5:00 ላይ ሲደረጉ በቲያትር ኦፍ ዘ ድሪም ቀያዮቹ ሰይጣኖችን ከካታላኖቹ የሚያገናኘው ጨዋታ በብዙዎች ዘንድ በጉጉት ይጠበቃል። የስፔኑ ተነባቢ ጋዜጣ ሙንዶ ዲፖርቲቮ የእንግሊዛዊውን የማርኮስ ራሽፎርድ እና የፖላንዳዊውን አጥቂ ሮበርት ሌቫንዶቭስኪ ምስልን በመጠቀም ታይታኒክ የሚል ስያሜን ለጨዋታው ሰጥቶታል። በመጀመሪያው ጨዋታ ሁለቱ ቡድኖች ያደረጉት ማራኪ ጨዋታና ድንቅ ፍቅር የታየበት ጨዋታ እንደነበርም ይታወሳል። ባለሜዳው ማንቸስተር ዩናይትድ በመጀመሪያው የካምፕ ኑ ጨዋታ ላይ በርካታ ቁጥር ያላቸውን የጨዋታ ትንታኞች ሜዳ ውስጥ አስገብቶ የተለያዩ የትንታኔ ሪፖርቶችን ለዋና አሰልጣኙ ኤሪክ ቴናክ እንደሰጡት ሪፖርቶች ዘግበዋል። በዶሚኒክ ጆርዳን የሚመራው የዩናይትድ የትንተና ቡድን ካሪክ ማውሰንን፣ ሪቻርድ ሃርቲስን፣ ሉክ ራይትን፣ ሉክ ላረንስ ህንበይ እና ካይታ ሀሰንጓን፣ ቶም ግሪን እና ዳሪን ፍሌቸርን ያካተተ እንደነበርም ታውቋል። በትላንቱም የካሪንግተን ልምምድ ላይ በድሮን የታገዘ የዝግጅት ጊዜ እንደነበርም ከካሪንግተን የወጡ ምስሎች ይጠቁማሉ። ቀያዮቹ ሰይጣኖች ሃሪ ማጓየር እና አንቶኒን ከጉዳት ማግኘታቸው ጥሩ ዜና እንደሆነ ተነግሯል። በአንጻሩ ባርሴሎና የፔድሪን፣ የጋቪን እና የኦስማን ደምቤሌን ግልጋሎት በዛሬው ጨዋታ አያገኝም። ጃቪ ሄርናንዴስ የመጀመሪያዎቹ ጨዋታ ደቂቃዎች ወሳኝና አቅጣጫ ጠቋሚ ሊሆኑ እንደሚችል አመላክቷል። ስለ ሊዮኔል አንድሬስ ሜሲ ወደ ባርሴሎና ሊመለስ ይችላል ስለተባለው ስምንኛ ወሬም ጃቪ ተጠይቆ እንዲህ ብሏል። ሁልጊዜም ቢሆን ብራችን ለእርሱ ክፍት ነው። እርሱ በሚያደርገው ነገር ነው ነገሮች የሚወሰኑት ሲል ሀሳቡን ተናግሯል። ስፔናዊው የ73 ዓመት ሁለገቡ ግለሰብ ብራዚላዊውን ቪኒሲየስ ጁኒየርን ተችተዋል።
ጆሜ ሮይስ በስፔን የገዘፈ ስም ካላቸው ግለሰቦች ውስጥ ተጠቃሽ ናቸው። ትልልቅ ቢዝነሶችን ያንቀሳቅሳሉ፣ የፊልም ፕሮዲሰርም ናቸው። አልፎ ተርፎም በስፔን ሚዲያ ላይ ትልቅ ስልጣን እንዳላቸው ይነገራል። ከራዲዮ ማርካ ጋር በነበራቸው ቃለ ምልልስ ወቅት የወቅቱን ኮከብ ብራዚላዊውን ቪኒሲየስ ጁኒየርን ራሱን እንዴት መቆጣጠር እንዳለበት ሊያውቅ ይገባል ሲሉ ተናግረዋል። አክለውም ሪያል ማድሪዶች ቪኒሲየስ ጁኒየር ሊያስቆሙት ይገባል፣ ግቦችን ካስቆጠረ በኋላ የሚያሳየው ነገር በሌላ ወገን በኩል ላሉ ተጫዋቾች ሆነ ደጋፊዎች ለበቀል የሚጋብዝ ነገሮችን ሲያደርግ ብዙ ጊዜ አስተውያለሁ፣ ሊያስቆሙት የሚገባ ባህሪ ነው ሲሉ ተናግረዋል። የላሊጋ ጨዋታዎችን የማሰራጨት መብት ያለው የሚዲያ ፕሬዝዳንት ጆሜ ሮይስ። የአልናስር ስነ ምግብ ባለሙያ የክለቡ አብዛኞቹ ተጫዋቾች የክርስቲያኖ ሮናልዶን የልምምድ ስርዓት እየተከተሉ ይገኛሉ ሲል ተናገረ። ፖርቹጋላዊ ክርስቲያኖ ሮናልዶ ወደ ሳውዲ አረቢያ ካመራ በኋላ በርካታ ትኩረቶችን ለሊጉ እንደሰጠ አያጠያይቅም። እስካሁንም በሁሉም ውድድሮች 5 ግቦችን ማስቆጠሩ ይታወሳል። ስፔናዊው የስነ ምግብ ባለሙያ ጆዜ ቤልሳ ለመጀመሪያ ከክርስቲያኖ ሮናልዶ ጋር አብሮ መስራት እንዴት ሊሆን እንደሚችል እርግጠኛ አልነበርኩም፣ አሁን ላይ ግን ከእሱ ጋር መስራቴ ያስደስተኛል ሲል ተናግሯል። እንደ ሮናልዶ አይነት ትጉ ተጫዋች አላየውም። በልምምድ ወቅት ቀድሞ ይመጣል፣ መጨረሻም ይሄዳል። አሁን የክለቡ የአልናስር ተጫዋቾች እንደ እርሱ ለመሆን እየተጉ ይገኛሉ ሲል የአልናስር የስነ ምግብ ባለሙያ ጆዜ ቤልሳ ተናግሯል። በመጨረሻ የዘንድሮ ዓመት የእንግሊዝ ፕሪሚየር ሊግ ምርጡ ግብ ጠባቂ ማን ሊሆን ይችላል የሚለውን ከወዲሁ እያጓጓ ይገኛል። በሳምንቱ አጋማሽ በተደረጉ የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ላይ የሪያል ማድሪዱ ቲባ ኮርቷ፣ የሊቨርፑሉ አሌሰን ቤከር ከነርሱ የማይጠበቁ ስህተቶችን ፈጽመው ግብን ሲያስተናግዱ አይተናል። የዘንድሮ ዓመት የእንግሊዝ ፕሪሚየር ሊግ ምርጡ ግብ ጠባቂ ማን ሊሆን ይችላል? በሳምንቱ አጋማሽ በተደረጉ የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ላይ የሪያል ማድሪዱ ቲባ ኮርቷ፣ የሊቨርፑሉ አሌሰን ቤክ ከእነርሱ የማይጠበቁ ስህተቶችን ፈጽመው ግቦችን ሲያስተናግዱ አይተናል። የአስቶን ቪላዊ ሚላን ማርቲኔዝ፣ የኒውካስትሉ ኒክ ፖፕ ባሳለፍነው ሳምንት በየክለቦቻቸው ዋጋ የሚያስከፍሉ ስህተቶችን አስተናግደው ክለቦቻቸውን ጎድተዋል። በሌላ በኩል ደግሞ በክለቦቻቸው ጠንካራ የሆኑ አቋምን በማሳየት ቡድናቸው ውጤት ይዘው እንዲመጡ የበኩላቸውን ሚና የሚወጡም አሉ። ዴቪድ ሄያ 180ኛ ጊዜ በጨዋታ ጊዜ ግብን ሳያስተናግድ የወጣበትን ፍልሚያ እሁድ ዕለት በሌስተር ጨዋታ በማሳካት ከፒተር ሽማይክል ጋር እኩሌታ የሰራበትን አጋጣሚ ጽፏል። በዘንድሮ የእንግሊዝ ፕሪሚየር ሊግም 10 ጊዜ መረቡን ሳያስደፍር ወጥቷል። የብሬንትፎርዱ ዴቪድ ሬያ እስካሁን በተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች 100 ኢላማቸውን የጠበቁ ኳሶችን በማምከን ማንም አይገዳደረውም። በርናንዶ ሌኖ በ92፣ ጆርዳን ፒክፎርድ በ79 ኢላማቸውን የጠበቁ ኳሶችን በማምከን ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ሁጎ ሎሬስ የቶትናሙ ግብ ጠባቂ በግብ ጠባቂ ጥፋት ግቦችን የተቆጠረበት በሚል ደረጃ ሲሰራ አንደኛ ደረጃ ላይ ተቀምጧል። 4 ግቦችንም ሁጎ ሎሬስ በእርሱ ስም በጥፋት ምክንያት ግብ እንዲያስተናግድ አስችሏል ይላል የስካይ ስፖርት ዘገባ። ጨምሮም የአርሰናል ግብ ጠባቂም ራምስዴል በእግሩ ኳስ ብዙ ኳስ ለማቀበል በሚሞክርበት ወቅት በርካታ ኳሶችን ቢሳሳትም እንደ እድል ሆኖ አንድ ብቻ ነው በእርሱ ጥፋት ግብ የተቆጠረው ሲል ስካይ ስፖርት አስነብቧል። በመጨረሻም የቀድሞ የሊቨርፑል ተከላካይ ሎቭረን ከኢንተርናሽናል ጨዋታዎች ራሱን እንዳገለለ ይፋ አድርጓል። የቀድሞ የሊቨርፑል ተከላካይ በክሮሽያ ብሔራዊ ቡድን 78 ጨዋታዎችን አከናውኖ 5 ግቦችን አስቆጥሯል። 2 ጊዜም የዓለም ዋንጫ የብርና የነሐስ ሜዳሊያን በራሽያውና በኳታሩ የዓለም ዋንጫ መውሰዱ የሚታወስ ነው። ክቡራን አድማጮች፣ ለአዳዲስና ወቅታዊ የሀገር ውስጥና የባህር ማዶ ስፖርታዊ ዜናዎች ቻናላችንን ሰብስክራይብ ያድርጉ።